በዘመናት መካከል በስጋ ዓለም ላይ ስንኖር ሁሉም ነገር ፎርሙላ አለው። እናንተ ከቤታችሁ ተነስተታችሁ ስትመጡ በራችሁ ወይንም ተከስተታችሁ አይደለም የመጣችሁት። ለማብራርም ራሱ ፎርሙላ አለው። እግዚአብሔር ሲሰራ ግን ፎርሙላ የለውም። ያለ ፎርሙላ የሚሰራው ጌታ ነገሮቻችሁን ቤታችሁ ላይ ህይወታችሁ ላይ የተቀመጠውን ነገር ፎርሙላ በሌለው ሁኔታ እናንተ ባላወቃችሁት ሁኔታ በጌታ በኢየሱስ ክርስቶስም ከኑሯችሁ ላይ ታጡታላችሁ። እውነት በዛ ስፍራ ላይ ነገሮይ ከናወንልኛል ይሆንልኛል ይሄንን ይዤ መጥቻለሁ። በዚህ ስፍራ ላይ የምትነኩት ማንኛውም ነገር ሁሉ የነካችሁት መሬት ቢሆን የተቀመጣችሁበት ወንበር ቢሆን ዛሬ በጌታ በኢየሱስም ነገራችሁ ላይ ይሰራል። በዘመናት መካከል በስጋ ዓለም ላይ ስንኖር ሁሉም ነገር ፎርሙላ አለው አይደለም እንዴ? ሂሳብ አንድና አንድ ሲደመር ሲቀነስ ሲባዛ ሲካፈል ይያለ ይቀጥላል አይደለም እንዴ? ቀናቶቹንም سنቆጥራቸው 1 ለ3 30 ስንል አንድ ወር እንላለን። 11 ብለን ወራቶቹን ደግሞ 12 ስንደርስ አመት እንላለን። ሶስተኛ ወር ላይ አመት የሚል ሰው አለ እንዴ? የለም አይደለ? አንድና አንድ ሳይባል ሁለት ይባላል እንዴ? ሳንደምረውስ ካባዛ ነው ደሞ ሁለትና ሁለት አራት ብለን እንጂ ዝም ብለን ተነስተን አራት ወይንም 10 አንልም። ክብር ለጌታ ይሁን። እናንተ ከቤታችሁ ተነስተታችሁ ስትመጡ በራችሁ ወይንም ተከስተታችሁ አይደለም የመጣችሁት። ለማብራርም ራሱ ፎርሙላ አለው። አይሮፕላኑ መሬትን ለቆ እንዲሄድ ስበት እንዳያገኘው በከፍታ ላይ እንዲሄድ በፎርሙላ ነው የተሰራው። እናንተም እዚህ ለመምጣት ከቤታችሁ ተነሳችሁ ማለዳ ታክሲ ያዛችሁ አጣያይቃችሁም ቢሆን አውቃችሁት መጣችሁ እንጂ ተከስተታችሁ ነው እንዴ? የተከስተ ሰው ድንገት ከአልጋው ተነስቶ እዚህ ጋር የተከስተ ሰው አለ እንዴ? ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር ሲሰራ ግን ፎርሙላ የለውም። አሜን ነው ወይ? አሜን። ዛሬ ርዕሴ እግዚአብሔር ሲሰራ ፎርሙላ የለውም። አሜን ነው ወይ? አሜን። በዘመናት መካከል ጌታ ኢየሱስ በሚያገለግልበት ጊዜም እግዚአብሔር የቀባቸውም ሰዎች በሚያገለግሉበት ጊዜ ብዙን አይተናል። አሜን። ጌታ ኢየሱስ በሚመላለስበት ጊዜ በብዙ ነገር ፈውሷል አይደለም እንዴ? በመንገድ ላይ የሄደ ሳለ እግዚአብሔር ልጅ ሆይ የዳዊት ልጅ ሆይ እያለ ያ እውሩ ሰው በሚጮህበት ሰዓት አንድ ነገር አደረገ። በምን ፈወሰው? በጭቃ። ፎርሙላ የለውማ። አሜን የሚል ሰው ዛሬ በጌታ በኢየሱስ ክርስቶስም ያለ ፎርሙላ የሚሰራው ጌታ ነገሮቻችሁን ቤታችሁ ላይ ህይወታችሁ ላይ የተቀመጠውን ነገር ፎርሙላ በሌለው ሁኔታ እናንተ ባላወቃችሁት ሁኔታ በጌታ በኢየሱስ ክርስቶስም ከኑሯችሁ ላይ ታጡታላችሁ። አሜን። ሃሌሉያ። አሜን። ክብር ለኢየሱስ ይሁን። አሜን። ያ ሽባው ፎርሙላ ነበር የሚጠብቀው። በወንዙ ዳር ተቀምጦ ለዘመናት ያክል አልጋውን ጥሎ ዘሎ ውሃ ውስጥ ገብቶ አንድ ፎርሙላ የተለማመደው አለ። መልአኩ መጥቶ ያናውጣዋል አይደለም እንዴ? መልአኩ መጥቶ እስኪያናውጣው ድረስ ግን ማንም ዘሎ አይገባም፣ ቢገባም አይሆንለትም። ስለዚህ አንድ ነገር ይጠብቃሉ። ወደ ቤት ሄደው ከመጡ ሊያመልጣቸው ነው፣ ምክንያቱም ሰዓቱም ጊዜውም አይታወቅም። ማን የሚያናውጣው መልአክ መጥቶ ሊሄድ ስለሚችል ማድረግ ያለባቸው ምን ነበር? ሁሉም አልጋውን ተሸክሞ ወደ ወንዙ ዳር መምጣት። አንድ ቀን ግን ሌላ ነገር ሆነ። አንድ ቀን ግን ሌላ ነገር ሆነ። አሜን። ዛሬ ሌላ ነገር ይሆናል። አሜን። ዛሬ አዲስ ነገር ይሆናል። አሜን። ዛሬ ተለማምዳችሁ በፎርሙላ እንዲህና እንዲያ ደምሬ የሶስት ወር ደሞዜን አጠራቅሜ እንደገና ደግሞ እቁቤን ጥዬ እንዲህ አደርጋለሁ ብላችሁ ፎርሙላ ያበጃችሁ ዛሬ ያ ኃያሉ ጌታ ያለ ፎርሙላ ነገሮቻችሁ እጃችሁ ይገባል። አሜን። አሁን በእጃችሁ ላይ ይገባል። አሜን።
ፎርሙላ ያበጃችሁለትን ዛሬ በኢየሱስም ደረመስ ነው። አሜን። ዛሬ ያለ ፎርሙላ እግዚአብሔር በቤቴ ይሰራል በሉስቲ። አጠገባችሁ ያለውን ሰው ፎርሙላው ይሻልሃል ወይንስ ያለ ፎርሙላ በሉት። ዛሬ ቅጽ እንዲበጅለት ትፈልጋለህ ወይንስ እንዲሁ ጌታ እንዲሰራ ትፈልጋለህ በሉት። ሃሌሉያ። አንደኛ ቆሮንቶስ ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ ምዕራፍ 12 ቁጥር 4 ላይ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው በሉስቲ። አንድ ነው በሉስቲ። ያ ከጌታ በተቀበሉት ሐዋርያት በመንገድም ላይ በተለያየ ነገር የሞተን ሁሉ ያስነሱ ነበር። አሜን። ምክንያቱም መንፈሱ አንድ ነው። መንፈሱ የጸጋ ስጦታ ግን ክብር ለኢየሱስ ይሁን። ስራው የተለያየ ነው። 5 ላይ እንዲህ ይላል፣ አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው ይላል። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አሜን ነው ወይ? አሜን ነው ወይ? ብዙ ጊዜ የእግዚአብሔር ሰዎች በእግዚአብሔር የተቀቡ ሰዎች በብዙ ነገር ሲሰሩ እናያለን። እነ ጳውሎስ ጨርቃቸው ይፈውስ ነበር። ክብር ለኢየሱስ ይሁን። ተንበርክከው በጸለዩ ጊዜ መካንነት ይሰበር ነበረ። እስራት ይበጠስ ነበር። ሙታን ይነሱ ነበረ። እነ ኤልሳን ደግሞ ስናያቸው በጨው እግዚአብሔር ባስቀመጠው ጨው ላይ መራርነትን ይፈውሱ ነበር። አሜን። ጭንገፋን ይሰብሩ ነበር። አሜን። ዛሬ በጌታ በኢየሱስ ክርስቶስም በዚህ መታችሁ ከሚወጣው አዋጅ የተነሳ ውሃ ይሁን የተለያየ ነገር ይዛችሁ የምትሄዱት ነገር ሁሉ ዛሬ ጭንገፋችሁን ይሰብረዋል። ክብር ለኢየሱስ ይሁን። ፎርሙላ ስለሌለው ያቺ 12 ዓመት ሙሉ ደም ይፈሳት የነበረችው ሴት ምን ብላ መጣች? የጨርቁን ጫፍ ብነካ እፈወሳለሁ አለች። ስለዚህ ሄደችና አጋፋችሁና እንደምንም ብላ ተንጠራርታ የልብሱን ጫፍ ነካች። ከጌታ ኃይል ወጣ። አሜን። ዛሬ እውነት በዛ ስፍራ ላይ ነገሮ ይከናወንልኛል፣ ይሆንልኛል፣ ይሄንን ይዤ መጥቻለሁ። በዚህ ስፍራ ላይ የምትነኩት ማንኛውም ነገር ሁሉ የነካችሁት መሬት ቢሆን የተቀመጣችሁበት ወንበር ቢሆን ዛሬ በጌታ በኢየሱስም ነገራችሁ ላይ ይሰራል። አሜን። ይሰራል በሉስቲ። ይሰራል በሉስቲ። ይሰራል በሉስቲ። ዮሐንስ 9 ላይ ጌታ ኢየሱስ ክርስቶስ በመንገድ ላይ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይንስ ወላጆቹ ብለው ጠየቁት። እርሱ ወይንም ወላጆቹ ኃጢአት ሰርተው ቢሆን ኖሮ የጌታ ፈውስ ባላስፈልገው፣ ምክንያቱም ፎርሙላ ነው የመጣው። ዛሬ በጌታ በኢየሱስ ክርስቶስም ያለ ፎርሙላ እግዚአብሔር እውርነትን ዛሬ ከህይወታችን ላይ ያስወግዳል። ድንቁርናን ከህይወታችን ላይ ያስወግዳል። ዲዳነትን ከህይወታችን ላይ ያስወግዳል። ኑሯችን ዲዳ ያረገን መናገር እንኳን እስከማንችል በተቀመጥንበት በአደባባይ በጓደኛ በዘመድ መካከል እንኳን ሞገስን እንኳን አተን ፈርተን የተቀመጥንበትን ነገር ዛሬ በጌታ በኢየሱስም ለመፍትሄ ትፈለጋላችሁ። አንድ ነገር ተናገር የሚያስብል እግዚአብሔር ክብር በእናንተ ላይ ይወድቃል። ዛሬ እሷ ካልተገኘች ነገሩ አይሆንም፣ ስብሰባችን አይሆንም ይባላል። አሜን ነው ወይ? መስሪያ ቤት ውስጥ ተፈላጊ ላትመስሉ ትችላላችሁ። ምናልባት የስራ ድርሻችሁም ተፈላጊነታችሁን ላያሳውቅ ይችላል። ነገር ግን ዛሬ ለአንድ ሰው እናገራለሁ። ስራ የተለያየ ነገር ሊሆን ይችላል። ጽዳት ሊሆን ይችላል። ጥበቃ ሊሆን ይችላል። ምናልባት የወረደ ነው ብለህ አስበህ ሊሆን ይችላል። ጉሊት እየቸረቸርሽ ይኖር ይሆናል። ከጎረቤቶችሽ ግን ካንቺ የበለጠ ነበረ። ነገር ግን መፍትሄ በእሷ ዘንድ አለ ትባላላችሁ። ነገር ግን መፍትሄ በእሱ ዘንድ አለ ትባላላችሁ። ለዛ ለለምጻሙ ንጉስ፣ ያቺ በእርሻው ሆና የምትቃርም ሴት ናት፣ አንድ የእግዚአብሔር ሰው አለ ሂድ ወደ እርሱም ያለችው አይደለም እንዴ? ንጉሱ ግን ለምጼ እንዲፈወስልኝ ብሎ የመጣውና ያሰበው የእጅ መንሻ ይዞለት ተዘጋጅቶ ሎሌዎቹን አስከትሎ ነገሮቹ ይሰራልኛል ብሎ ስሌት ውስጥ ያስገባው ነገር እጆችን ጭኖ በዘይት ይጸልይልኛል ወይንም የተለማመደውን ፎርሙላ ነበር ያሰበው።
ነገር ግን የእግዚአብሔር ሰው ኢቭን ወጥቶ እንኳን አላናገረው ሂድና በዮርዳኖስ 7 ጊዜ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ዛሬ እግዚአብሔር እናንተ ባሳላችሁ ሳይሆን በራሱ ያለስለት የሆነ ክብር በእናንተ ላይ ይጨምራል በህይወታችሁ ላይ ነገሮቻችሁን በሚቀይር ሁኔታ ላይ በእግዚአብሔር በሆነ ክብር ነገሮቻችሁ ይገለበጣሉ ነገሮቻችሁ በኢየሱስ ክርስቶስም ቅርጽን ይይዛሉ ወሊ አጣ ቅርጽ አጣ ይሄንን ስትሉ ይሄኛው የሚከፈትበት ይሄኛው ስትሉት አንዱ ቀዳዳ በላይ ሲወጣ ሌላኛው ደግሞ በዚህ በኩል ሲመጣ እግዚአብሔር ዛሬ ቅርጽ አጣ ነገራችሁን ቅርጽ አስይዘዋል ዛሬ ቅርጽ አጣ ነገሮቻችንን እግዚአብሔር ይመልሰዋል አሜን ንጉሱ ካለበት ስለት የተነሳ በከተማዬ ብዙ የተሻሉ አለ አለ አባላና ፋርፋ ያሉ የተለያየ ቦታ ያለ እኔ መች እንደዚህ መሰለኝ ብሎ አለ ምን አሉት ግድ የለህም ዝም ብለህ ሞክረው ዛሬ ጠይቃችሁ አጸልያችሁ ተናግራችሁ አለ የተባለ ቦታ ሁሉ ዞራችሁ ህክምናን ብላችሁ ነገሮቻችሁ መካን የሆኑባችሁ በጌታ በኢየሱስ ክርስቶስም ዛሬ በሚደረገው በሚወጣው የእግዚአብሔር ቃል በኢየሱስ መከናወን ይሆንላችኋል ዝም ብዬ አይደለም እናገረው መከናወን ይሆንላችኋል ነው ያልኩት መከናወን ይሆንላችኋል ነው ያልኩት ጌታ እንዲህ አለ ኢየሱስም እንዲህ ብሎ መለሰ የእግዚአብሔር ስራ በርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢያትን አልሰሩም ቀንሳለ የላከኝን ስራ ላደርግ ይገባኛል ማንም ሊሰራ በማይችልባት ለሊት ተመጣለች በአለም ሳለሁ የዓለም ብርሃን ነኝ ይሄን ብሎ ወደ መሬት እንትፍ አለ በመራቁም ጭቃ አድርጎ በጭቃው እውሩን አይኖቹን ቀባ ሂድና በሶሊሆን መጠመቂያ ታጠብ አለው ትርጓሜም የተላከ ነው ስለዚህ ሄዶ ታጠበ እያየም መጣ አሜን ነው ወይ ጭቃውን እዛ ጋው አደረገለት እንትፍ ብሎ በውሃ እንኳን አላደረገም ውሃ ስጡኝና ይሄንን ላብኳና ላድርግለት አላለም እንትፍ ብሎ ጭቃውን አቦካና አይኑ ላይ አድርጎ ሂድና በሰሊሆን ታጠባለው ያ አማኝ ውር ቶሎ ብሎ ሄዶ ታጥቦ እያየ ተመለሰ አሜን ነው ወይ ዛሬ ከዚህ ስትወጡ ሳለ የወጣው የጌታ ቃል የተነሳ ከእግዚአብሔር ትንቢት የተነሳ በጌታ በኢየሱስም በገባችሁ በስፍራ ሁሉ የምስራችን ይዛችሁ ትወጣላችሁ አይሆንም ተብላችሁ ደጋግማችሁ እነቴን ነው ምላችሁ ነገ ማለዳ ላይ ውጡና አይሆንም የተባላችሁበት መስራ ቤት አይሆንም የተባላችሁበት ቤተሰብ ስፍራ ቢሆን ሂዱና ሞክሩ አሜን ነው ወይ ያቺ እኔና ልጄ ኤልሳም አጉርሽን ስጪኝ ሲላት እኔና ልጄ በልተናት የምታልቅ በልተናት የምንሞተው ጥቂት ዱቄትና ዘይት በስተቀር ምንም የለኝም አለች የእግዚአብሔር ሰው እንዲህ አላት አምጪው ለዛውም የምትጋግሪውን እናንተ ብሎ አለም መጀመሪያው ለኔ ስጪኝ አላት ሃሌሉያ ክብር ለኢየሱስ ይሁን አማኝ ነበረችና ብድግ ብላ ቂጣውን ሰርታ ሰጠችው ለሶስት አመት ተኩል የሌላው ቤት ሲራብ የሌላው ተጠምቶ መከራውን ሲያይ ከማድጋዋ ዘይት አልታጣም ከእንቅቧ ዱቄት አልጠፋም አሜን ነው ወይ ለምንድነው ፎርሙላ የለውም በሉ እስቲ ፎርሙላ የለውም በሉ ዛሬ ስሌትን የማያውቀው ጌታ የኔን ነገር ያለ ስሌት ይሰራል አጠገባችሁ ያለውን ሰው እንዲህ በሉት ምንድነው ያሰላሃው በሉት ሐኪሙን ነው ያሰላሃው እቁብ ነው ያሰላሃው ወይንስ አባትና እናትን ተማምነህ ነው የተቀመጥከው ወይ ዘመድ አዝማድ ዛሬ አልፎ የሚሰራ ጌታ መጣ ዛሬ አልፎ የሚሰራ ጌታ መጣ ዛሬ የማይገድበው ጌታ መጣ ሃሌሉያ
ሁለተኛ ነገስት ምዕራፍ 2 ቁጥር 21 ላይ ከተለየ በኋላ ኤልሳም ኤልያስን ከተለየ በኋላ ከዛ በፊት ኤልያስ ኤልሳን ይዞ በሚሄድበት ጊዜ ማለት ከሱ ሊለይ በሚሄድበት ጊዜ በመንጎናጸፊያው መጣ ዮርዳኖስን ተሻገሩ ሄዱ ሲመለስ የከፈለው ማን ነው? ኤልሳ ራሱ ነው። አሜን ነው ወይ? ከፍሎም ካለፈ በኋላ ህዝቡ አንድ ነገር ተናገረ። የምድሪቷ ውሃ መራራ ነው አሉት። ነገር ግን ሁሉ ሰላም ነው። ሁሉ መልካም ነው። ሁሉ ባለጠጋ ነው። አንዳንዶቻችን እናምራለን፣ ቆንጆ ነን፣ ነገሮቻችን ልናገባ ስንደርስ ፌል ያረጋል። እንሄዳለን፣ የተሟላ ዶክመንት አለን፣ መስሪያ ቤት ስንገባ ከኛ ያነሰው ይቀጠርና እኛ እንመለሳለን። ፍርድ ቤት እውነትን ይዘን ሄደናል። ነገር ግን ፍርድን እውነትን ያልያዙ ግን ይሳካላቸዋል። ለዘመናት እንደዚህ የሆነባችሁ ለዘመናት ጠይቃችሁ ጠይቃችሁ አልሳካ፣ ነገሮቻችሁ ሁሉ እኮ መልካም ነው፣ ነገሮቻችሁ ያማረ ነው። ነገር ግን አንድ ስር አለ በቤታችሁ ላይ መራራ ያደረገባችሁ፣ አልሳካም ጭንገፋ እየሆነባችሁ ያስጨነቃችሁ። ትዳሩ ቤቱም ሰላሙን ጥሩ ነው፣ አንዳንድ ጊዜ ደግሞ መካንነት አለ። ዛሬ በእግሮቻችሁ ሁላችንም እንቆማለን። ዛሬ ይባረር። አሜን አሜን ነው ወይ? ዛሬ ሁሉም ቦታ እየሄዳችሁ ጭንገፋ የሆነባችሁ ነገር እንቀለዋለን። አሜን። ዛሬ በአለቃ ላይ የሚሰራውን እናነሳዋለን። አሜን። በባለ ስልጣን ላይ ሆኖ የሚዋጋውን እንወጋዋለን። አሜን። በኑሯችን በህይወታችን ላይ አልሳካ እያለ ነገሮቻችን ላይ ጠጠር ብሎ የተቀመጠውን ዛሬ በጌታ በኢየሱስ ክርስቶስም ቅርጽ ይበጅለታል። አሜን አሜን ነው ወይ? ትሰራለህ ስትመጣ ባዶ ኪስ ነህ። ትሰራለሽ ሐኪም ቤት ትሄጃለሽ። ሞላ ስትዩ ሲጎድል ታይዋለሽ። ተሳካ ሆኖ ስትዩ በዚህ ጋር ሲሾልክ ታይዋለሽ። ዘመድ ታመመ ነይ ትባያለሽ፣ አንቺን ካላመመሽ እንኳን። አንተ ካልሆነብህ እንኳን የሆነ ቀዳዳን እያበጀ ነገሮቻችንን እየዋጠ ያለውን ዛሬ ቤልን እናስተፋዋለን። አሜን። የእግዚአብሔር ቃል ሲናገር ቤል የዋጠውን ይተፋል ይላል። አሜን። ሲተፋ ደግሞ 7 ጥፍ ነው የሚተፋው። አሜን። 7 ጥፍ ይተፋል። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ዛሬ የተዋጠባችሁ ይተፋል። አሜን። ዛሬ አልከናወን ያለ መሰናክል የሆነ ሁሉ ከመንገዳችሁ ይጠረጋል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ሰዎች የትኛውም የነኩት ነገር ይሰራል። አሜን ነው ወይ? ዛሬ በጌታ በኢየሱስ ክርስቶስም በአንዱ ነገር እኔ እሰራለሁ። አሜን። ኢየሱስ ጌታ ነው። በአንድ ነገር ላይ ቃል አወጣለሁ። በዚህ ጨውና ውሃ ላይ ቃል አወጣለሁ። ስትሄዱ ሳለ ምስክርነቶቻችሁን ትቀበላላችሁ። አንዳንድ ጊዜ ኃጢአት መሆኑን እያወቅን ኃጢአትን አለማድረግ ሱስ እንደማይጠቅመኝ እያወቅኩኝ ሱሱን ከላዬ ላይ ማላቀቅ አቅቶን የምንኖር የምንጮህ ብዙ በጓዳ ውስጥ አለን። ዛሬ ግን በኢየሱስም ቅጽ ይበጅለታል። ኖ በሉ እስቲ፣ በፍጹም በሉ እስቲ። ከእንግዲህ በኋላ ከእኔ ጋራ አትቀጥልም። አሜን ነው ወይ?